ኦኬ እንግዲህ ዛሬ ምንድነው የምናየው? አንድ ቀላል ያለች ሁላችንም እናውቀው ቴሌግራም አለ። እንግዲህ ቴሌግራም ብዙዎችን እንጠቀማለን፣ ቴሌግራም ማንጠቀም ሰዎች የለም። ስለዚህ እሱ ላይ እንዴት ብር እንሰራለን የሚለውን አሳያችኋለሁ ማለት ነው። ስለዚህ ሁላችሁም እንግዲህ ቴሌግራም ማይጠቀም ሰው በአሁኑ ጊዜ የለም ብዬ አስባለሁ። ስለዚህ በዴስክቶፕ ወይም በስልካችሁ የምትጠቀሙ ልትኖሩ ትችላላችሁ። እኔ ለምሳሌ በፒሲ ነው የምጠቀም። ስለዚህ የፒሲ ላይ ነው ማሳያቸው። ስለዚህ እሱ እንዴት ነው የምንሰራው ምንድን ነው የሚለውን እናያለን። እንግዲህ ጌም በመጫወት ወይም ሰርፌ በመስራት አንዱን ቪዲዮ በማየት አይደለም ስራውን የምንሰራው። ያው ቀለል ያለ ነው ስራውን። እንግዲህ እንዴት ነው የምንሰራው የሚለውን አንድ ባንድ አሳያችኋለሁ ማለት ነው። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ እዚህ ላይ የተለቀቁ ቪዲዮዎች አሉ። ያው የሚጠቅማችሁን እየገባችኋቸው ሳብስክራይብ ማድረግ እንዳትረሱ፣ ላይክ ማድረግ እንዳትረሱ። ስለዚህ ሳብስክራይብ ማድረጋችሁ እንዳትረሱ። ወደ ዋናው ነገር ልሂድና እዚህ ጋር እንግዲህ ቴሌግራም ሁላችሁም ትከፍታላችሁ። ስለዚህ ምንድን ነው የምናደርገው? ይኸው ከመጀመሪያው ጀምሬ ለማሳየት ስለፈለግኩ ነው። ስለዚህ ሊንኩን እታች አስቀምጥላችኋለሁ ዲስክሪፕሽን ስር፣ ወይም ኤልቲሲ ቢቲሲ ብላችሁ እዚህ ላይ ሊንኩን እዚህ ጋር ኮፒ አድርጌያለሁ። ይህንን ይመስላል። ቦት ነው እንግዲህ፣ በቦቱ ነው የምንሰራው። ስለዚህ ኤልቲሲ ክሊክ ቦት ይባላል ማለት ነው። በእሱ ነው የምትሰሩት ማለት ነው። ስለዚህ ስራውን እንግዲህ አንድ ባንድ ከመጀመሪያው እስከ መጨረሻው እናያለን፣ እንዴት ማውጣት እንደሚቻል እሱ ሁሉ አሳያቸዋለሁ ማለት ነው። ስለዚህ እዚህ ላይ እንደዚህ ስንከፍተው ወይ እንደዚህ ሊያመጣልን እንደዚህ ያመጣልን። ምንድን ነው የምናደርገው? ስታርት እንላለን ማለት ነው። ስታርት ስናደርገው እንግዲህ እንደዚህ ያመጣልናል። ተርምስ ኦፍ ሰርቪስ ፕራይቬሲ ፖሊሲ የሚላለ፣ አግሪመንት ተርምስ ኤንድ ፖሊሲ የሚላለ። ስለዚህ አግሪ ትሉታላችሁ። ትንሽ የተወሰነ ቆይቶ እንትን ይላችሁ ይከፍትላችኋል። ስለዚህ ከፈለጋችሁ ተርምስ ኤንድ ሰርቪስ የሚለውን ከፍታችሁ ማንበብ ትችላላችሁ። ስለዚህ ተርምስ ኤንድ ሰርቪስ የሚለውን ስከፍተው እንደዚህ ያመጣልኝ። ያው እንዳነበብኩት አረግና ቀጥታ ትሄዱና እዚህ ላይ ሁሉንም ይህን ለማንበብ ያው መቼም ጊዜ አይኖርም ይህን ሁሉ እስከሚነበብ። ስለዚህ አይ አግሪ ዘ ተርምስ ኤንድ ፕራይቬሲ ፖሊሲ ምትሎች እንነካለን። ሶ እዚህ ጋር እንደምታዩት ይኸው እንደዚህ ያመጣልን ማለት ነው። አሁን በኋላ ነው እንግዲህ ስራውን የምንሰራው። ስለዚህ ምን እናደርጋለን እዚህ ላይ የምታዩቸው እዚህ ላይ ቪዚት ሳይት የሚላለ፣ ሜሴጅ ቦት የሚላለ፣ ጆይን ቻት የሚላለ። ስለዚህ በዚህ በሶስቶች ነገሮች እና ሌላኛው ሪፈራል ሪፈረ ወደ ሌላ ወደ ጓደኞቻችሁ የእናንተን ሪፈር ስታደርጉ ሌሎች ሲከፍትላችሁ የተወሰነ ይሰጣችኋል ማለት ነው። ምሳሌ እኔ ቅድም ዲስክሪፕሽን ስራ አስቀምጥላችኋል ያልኩት እሱ ሊንክ ማለት ነው። እሱ ላይ በእሱ ስትገቡ ለእኔ የተወሰነ ያስባል ማለት ነው። እናንተም ልክ በዚያ መንገድ በሪፈራል ማሰብ እንዲሰራላችሁ ማድረግ ትችላላችሁ ማለት ነው። ስለዚህ ከዚህ ላይ የመጀመሪያው ጀምረን ስንሰራ ምንድን ነው የምናደርገው? ቪዚት ሳይት የምትላለች እሷን ክሊክ እናደርጋለን። ቪዚት ሳይት ስንለው እዚህ ጋር ያመጣልናል፣ እንደዚህ ጽሁፍ ያመጣላችኋል። ተመሳሳይ ነው፣ እኔ የማሳያችሁ እና የእናንተው ተመሳሳይ ነው ማለት። ስለዚህ ጎቱ ዌብሳይት የሚለው እንሄዳለን፣ ኦፕን እንላለን ማለት ነው። ስለዚህ ወደዛ ሊንክ ይወስደናል ማለት ነው፣ ወደ ሊንኩ ይወስደናል። ያንን ሊንክ ለምሳሌ እዚህ ላይ 20 ሰከንድ ነው፣ ይህን ሰከንዱ እስከሚቆጠር እስከሚጨርስ ድረስ ተጠብቁታላችሁ ማለት ነው። ሰከንዷን እዚህ ላይ የምታዩት ሰከንድ አለ፣ 10 ሰከንድ ሊሆን ይችላል፣ 20 ሰከንድ ሊሆን ይችላል። እንግዲህ የተለያየ ነው ሰከንዱ የሚሰጣችሁ። ስለዚህ ይህን ሰከንድ ይጨርስ፣ አሁን ጨርሷል። አሁን በኋላ ወደ ቴሌግራም ቀጥታ ሄዳለሁ ማለት ነው። ይህንን መዝጋት እችላለሁ።
ኦኬ ቴሌግራም ላይ ሲሄድ እዚህ ላይ እንደምታዩት ቅድም የለም ነበር ዩኤርነድ 0.0002 ኤልቲሲ ሰጥቶኛል ማለት ነው። ስለዚህ ይሄንን ኤልቲሲ ወደ ቢትኮይን ወይም ወደ ዶላር እንዴት እንደሚቀየር እሱንም እናያለን ማለት ነው። ስለዚህ ከዚህ ላይ እንደምታዩት ይሄው እዚህ ጋር ሰጠኝ ማለት ነው። አሁንም ቀጣዩን ደግሜ ሌላ ቪዚት ሳይት የሚል ልንካ። አሁንም ጎቱ እሺ ኦፕን ይህን እስከሚከፍት እንጠብቀዋለን። እንደ አጋጣሚ ሆኖ እዚህ ላይ የዩቲዩብ ቻናል ነው የከፈተው። የሚያመጣው እንትን ስትከፍቱት የተለያየ ነው። ቅድም እንዳሳያችሁ ወይ በሰከንድ ይቆጥራል ወይም እንደዚህ በቪዲዮ መልክ ሊያሳያችሁ ይችላል ማለት ነው። ስለዚህ እንደዚህ እያደረጋችሁ ትሰራላችሁ ማለት ነው። አሁን ይህንን ይጨርሰውና እንዴት እንደሆነ እናያለን ማለት ነው። ስለዚህ እናንተ እንደዚህ ላይ ያመጣላችሁ ይችላል። ካመጣም ይህንን ማየት ነው። ይህን ስትጨርሱ ነው የሚሰጣችሁ ማለት ነው። አንድ ደቂቃ ከሀምሳ አምስት ይሄ በጣም ብዙ ነው። ቅድም እንዳሳያችሁ ግን አስር ማክሲመም ሀያ ሰላሳ ሰከንድ ነው እንድታዩት እንድንላቸው ያስገድዳቸው። ይሄ ግን እንዴት እንዳመጣው አረፍ ኒስ ይህን ይጨርሰውና እዛ ላይ ወደ እንዴት እንደሆነ እናየዋለን ማለት ነው። ኦኬ ስለዚህ አሁን ጨርሷል። ይህን ዘግተን እንሂድና እዛ ላይ እናያለን ማለት ነው። ይኸው ቴሌግራም ላይ ገብተን ስናየው ይኸውላችሁ አሁን እዚህ ላይ ጨምሯል። ቅድም 0.2.001 ነበር። አሁንም ልክ እንደዚያው ያደረግን እዛ ቪዚት ሳይት ጎቱ ዌብሳይት ኦፕን እንላለን። ኦኬ እንደ ሪዳይሬክት አድርጎ እስከሚጨርስ እንጠብቀዋለን። ስለዚህ ኦፕን ቴሌግራም ልበለው። እንደገና ወደ ቴሌግራም እንዲወስደኝ ይጠይቀኛል። ስለዚህ ይህንን ጆይን ሳደርገው እዚህ ላይ ይሰጠኛል ማለት ነው። ይኸው ይህንን ሙት ላድርገውና ይኸውላችሁ እዚህ ጋር እንደዚህ እያደረጋችሁ መስራት ትችላላችሁ ማለት ነው። ይህንን ቪዚት ሳይት በቃ በሚመቻችሁ ጊዜ እንደዚህ እያደረጋችሁ መስራት ትችላላችሁ። በፈለጋችሁ ጊዜ ሁሌም ማለት ነው። ለምን ቀን ሙላ አይሆንም መስራት ትችላላችሁ። 24 ሰዓት ለምን አይሆንም? ስለዚህ ቪዚት ሳይት እያላቸውን በሰያችሁ መንገድ መስራት ትችላላችሁ። ሌላኛው ሚሴጅ ቦት ነው። ይህንንም ልክ እንደዚያው ጉቱ ሚሴጅ ቦት የሚል አለ። እሺ እናንተ ሼር ነው የምታደርጉት። እኔ በፒሲ ስለሆነ ነው። በስልካችሁ ቢሆን አሪፍ ነበር። ሼር የሚል ይመጣል። እሱ ላይ ሼር ስታደርጉት ያንን ሼር ስታደርጉት ይሰጣቸዋል ማለት ነው። ያው ሸር የምታረጉት በዚህ በቢቲሲ ክሊክ ቦት በሚለው ነው ሸር የምታረጉት ማለት ነው። ያስመርጣቸዋል በሶሻል ሚዲያዎችን እንዳለ ያመጣላቸዋል። ስለዚህ እናንተ የምትመርጡለት እቺ ቢቲሲ ክሊክ ቦት የምትለዋን ነው ማለት ነው። ሌላኛው ጆይን ቻት የሚላለ ጆይን ቻት የሚለውን ስትነኩት አሁንም እዚህ ጋር ወጡ ቻኔል የምትለውን ትነኩታላችሁ። ከዛ ኦፕን ትላላችሁ። እሺ ስለዚህ ወደ ሆነ ጆይን የምታደርጉበት ይወስዳችኋል። ስለዚህ እዛ ላይ ጆይን ትሉታላችሁ ማለት ነው። ጆይን እሺ። ይህንን ሙት አንሙት ላድርገው። ያው ማለት እንትኑ በኖቲፊኬሽን እንትን እንዳይለኝ ስለማልፈልገው ችግር የለውም። እናንተ ማድረግ ማለማድረግ ስለምትችሉ ችግር የለውም። ስለዚህ ባክ ልበል እና አሁን እዚህ ጋር እንደዚህ ጆይን ስላደረጋችሁት አይሰጣችሁም። አሁን እዚህ ላይ ምንም ነገር የለም። ስለዚህ ምን ታደርጋላችሁ? እዚህ ላይ ጆይን የምትላለች እንደዚህ ካደረጋችሁ በኋላ
ጆይን የምትለዋን ክሊክ ታደርጋላችሁ ማለት ነው። ያው ጆይን አድርግ ያለው እንደማለት ነው። ስለዚህ እዚህ ላይ እንደምታዩት ሰክሰስ ዩ መስት ስቴይ ኢን ዘ ቻኔል ፎር አት ሊስት በ24 ሰዓት ውስጥ ነው የሚሰጣችሁ ማለት ነው። በ24 ሰዓት ውስጥ ይሰጣችኋል ማለት ነው። አሁንም እንደገና ጆይን ልበል። ስለዚህ ጎ ቱ ቻኔል ኦፕን እንላለን። አሁንም ወደ ሌላ ይወስዳችኋል ማለት ነው። ወደ ሌላ ቴሌግራም ጆይን ወደ ብታደርጉበት ይወስዳችኋል ማለት ነው። ስለዚህ ከኔ በላፕቶፕ ስለምጠቀም ኦፕን ይለኛል። እናንተ እንደዚህ በላፕቶፕ የምትጠቀሙ ሆናችሁ እንደዚህ ነው የሚያመጣላችሁ፣ ግን በስልካችሁ ከሆነ ቀጥታ ወደ እንትኑ ይወስዳችኋል ማለት ነው፣ ወደ ቴሌግራሙ። እኔ ግን በላፕቶፕ ስለምጠቀም ኦፕን ነው የሚለኝ። ስለዚህ ይህንን ኦፕን እለዋለሁ፣ ወደዛኛው ወደ ቴሌግራም አዙሮ ይወስደኛል ማለት ነው። ስለዚህ ጆይን አልኩትኝ። ጆይን ካልኩ በኋላ ምንድን ነው አሁንም እንደገና ባክ ብዬ አሁን ቅድም እንዳልኳችሁ ጆይን ስላላችሁ ብቻ አይሰጣችሁም። ስለዚህ ይችን ክሊክ ማድረግ አለብን ማለት ነው። ይሄው ይሄ በአንድ ሰዓት ውስጥ ነው የሚሰጣችሁ ማለት ነው። ስለዚህ ሰክሰስ አርያለሁ ማለት ነው። አሁንም እንደገና ተጨማሪ እንደዚህ እያደረጋችሁ ጎቱ ቻኔልም እያላችሁ መስራት ትችላላችሁ ማለት ነው። ኦኬ ኦፕን ስለ ወደ ቴሌግራም ዙሮ ይወስደኛል። ከዛ ጆይን እንዳደርግ ጠይቀኛል ማለት ነው። ይኸው ጆይን። እሺ አሁንም ተመልሼ ባክ ልበል እና ይችን ጆይን ማለት አለብኝ። ይችን መርሳት የለባችሁም። ስለዚህ ሰክሰስ አድርጊያለሁ። ይሄ ደግሞ በሁለት ሰዓት ውስጥ እንደሚሰጠኝ እየነገረኝ ነው ማለት ነው። ስለዚህ በዚህ መንገድ በሶስቶችም መስራት እንችላለን። አሁን ባሳየኋቸው ቪቲ ሳይት በማድረግ ሜሴጅ ቦት በማድረግ ወይም ቻት በሚለው መስራት ትችላላችሁ ማለት ነው። ኦኬ ባላንሳት ሌላኛው ሪፈራል በሪፈርም መስራት ትችላላችሁ። ቅድም እንደነገርኳችሁ ሪፈራችሁን ይህን ሪፈር ብላችሁ የራሳችሁን ሪፈር ወስዳችሁ ለሌሎች ሼር በምታደርጉበት ጊዜ ለእናንተ የተወሰነ ያስብላችኋል ማለት ነው። እንደዚህ አድርጋችሁ የራሳችሁን ሊንክ በመውሰድ ለሌሎች ሼር በማድረግ በቀላሉ መስራት ትችላላችሁ። በዚህ በአራት ነገሮች ማለት ነው ባሳየኋችሁ ነገር መስራት ትችላላችሁ። ስለዚህ አሁን ባላንሳችንን እንዴት ማወቅ እንችላለን የሚለውን ለማየት ይህ ባላንስ የሚል አለ፣ እሱን እንነካለን። ኦኬ ስለዚህ ባላንስ የሚለውን ስንነካ እንደዚህ ያመጣልናል። ስለዚህ ባላንሳችሁን እዚህ ላይ ይችን ነክታችሁ እንደዚህ ማወቅ ትችላላችሁ። ከዛስ እንዴት ነው ማውጣት የምንችለው የሚለውን እሱን ደግሞ ለማወቅ እዚህ ላይ ዊዝድሮ የምትለዋን እነካለን ማለት ነው። ይችን ዊዝድሮ ማድረግ እንችላለን። ለምሳሌ እኔ እንደምታዩት 0.00142444 ነው የሚል ለማውጣትም ያው ትንሽ ቢሆንም እንችላለን። ስለዚህ እዚህ ላይ እንደምታዩት ዊዝድሮ የምትለዋን እንነካለን። ከዛ ኢንተሪዮር ላይት ኮይን አድሬስ ነው የሚል። ስለዚህ እሱን ለማምጣት ደግሞ ኮይን ቤዝ እንገባለን። ቤዝ እዚህ ጋር ልግባና ያው ኮይን ቤዝ ከሌላችሁ እዚህ ላይ ሳይን አፕ ብላችሁ መግባት ትችላላችሁ። እኔ ግን ኦልሬዲ የከፈቱ ስላለኝ ሎጊን ነው የምለው ማለት ነው። ስለዚህ ሎጊን ብዬ እገባለሁ። ኦኬ ስለዚህ እንደዚህ በዚህ ገብቻለሁ። የኔ ኮይን ቤዝ ይሄ ነው። እሺ ኮይን ቤዝ አካውንታችሁ ትገባላችሁ። ከዛ እዚ ላይ የተለያዩ ነገሮች አሉ። ቢትኮይን አለ፣ ቢትኮይን ካሽ አለ፣ ኢንትሬም አለ፣ ሌሎችም አሉ። ስለዚህ እኛ የምንፈልገው ኤሊ ላይት ኮይን የምትለዋል ነው ማለት ነው የምንፈልግ። ይችን ክሊክ እናደርጋለን። ኦኬ ስለዚህ እዚ ላይ ሴንድ ኤንድ ሪሲቭ የምትላለች እሷን ክሊክ እናደርጋለን። ያው እንግዲህ አሁን ይሄ ለመቀበል ነው የሁሉ ስቴት ማሳያቸው። እሺ እዚህ ጋ እንደዚህ ያመጣልኝ። እኔ ኤሪሲ ነው የምለው። እሺ እዚህ ጋ ልምረጥና ኦኬ። ስለዚህ እዚህ ሊትሲ የሚል መጣ። እዚህ ላይ ኮድ አለ። ይህንን ኮድ ወስደን እዚህ ላይ ኮፒ አድርገን
እዚች ላይ ማስቀመጥ ነው ማለት ነው። ስለዚህ ኦኬ ኔትወርክ ስለተቋረጠብኝ ኒውስ እንግዲህ ይሄ ነው ማለት አሰራሩም ይሄን ይመስላል። ኔትወርኩ አሁን ትንሽ እዚህ ጋር ስለተቋረጠብኝ ነው እንጂ እዚ ላይ ኮፒችን ኮፒ እናደርጋለን። ከዛ ቴሌግራም ላይ እንገባና እዚ ላይ ኮፒ ያደረግነውን ፔስት እናደርጋለን ማለት ነው። ይህንን እንደዚህ ስናደርገው የሆነ ባላንስ እንድናስገባ ይጠይቀናል። ያንን ባላንስ ያስገባነውን ባላንስ ማውጣት እንችላለን ማለት ነው። ስለዚህ በዚህ መንገድ ነው አሰራሩ፣ እንደዚህ ነው። ኢንዩስ እስቲ ትንሽ እንድንበልና አሳያችኋለሁ አሁን እንደገና ማለት ነው። ስለዚህ አሰራሩ በቀላሉ እንደዚህ ነው። እንግዲህ እንዴት እንደምናወጣ ይህንን ይመስላል ባጭሩ። ይህንን ያንን እንትኑን ኮዳችሁን አስገባላችሁ። ከዛ ካስገባችሁት በኋላ የምታወጡትን አስገቡ ይላል ማለት ባላንሱን ምን ያህል ነው የምታወጣ ይላል። ከዛ በኋላ እናንተ የምትፈልጉትን ያላችሁን በሙሉ ማውጣት ትችላላችሁ፣ ታስገቡለታላችሁ ማለት ነው። ከዛ በመቀጠል ኮንፊርም አርግ ይላል። ስለዚህ ኮንፊርም የሚል አታች ያመጣላችኋል። ኮንፊርም የምትለዋን በተን መንካት ነው ማለት ነው። ስለዚህ ይህንን ይመስላል ማለት ነው። ለላኩ እንደዚህ ነው። ስለዚህ ከዚህ ውጭ ሌላ ምንም ማሳያችሁ ነገር የለም። እንደዚህ ነው አሰራሩ፣ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ እዚህ ላይ ይብቃን። እንግዲህ ያልገባችሁ ካለ ኮሜንት ላይ ጻፉና እንደገና ኮሜንት ላይ አይቼ ሰራላችኋለሁ ማለት ነው። ስለዚህ አሰራሩ ይህንን ይመስላል። እንግዲህ ቴሌግራም ላይ ብር የምንሰራበት ይህንን ይመስላል። ካልገባችሁ አሁን እንዳልኋችሁ ኮሜንት ላይ ጻፉልኝ፣ አንድ በአንድ እኔ ወዲያውኑ ምላሽ እሰጣችኋለሁ ማለት ነው። ስለዚህ በዚህ መንገድ ስሩበት። ለዛሬው እዚህ ላይ ይበቃናል። አመሰግናለሁ ስለተከታተላችሁኝ። ቴንኪው።